The fourth term of the geometric sequence with positive term is 125. If the tenth term is 125 over 64, then which one of the following is the first term of the sequence? Yeah, and we get the number አራተኛው term እና አስረኛው term ተሰጥተውናል ማለት ነው። ይህ geometric sequence ነው ተብለናል። ሲኩዌንሳችን ደግሞ with positive termዎች አሉት ማለት ነው። ስለዚህ term of the sequenceችን negative ሊሆን አይችልም ማለት ነው። ሁልጊዜም positive ነው። ስለዚህ positive ነው የሚለውን ለምንድን ነው እዚህ ጋር ያመጣነው የሚለው ነገር የሆነ ቦታ ስንደርስ ስለምንጠቀምበት ነው። ለማንኛውም ቀለል አድርገን ስናስበው አራተኛውና አስረኛው geometric term of the sequence ተሰጥተውናል። የጠየቅነው ደግሞ then which one of the following is the first term of the sequence የሚል የመጀመሪያውን term ጂዋንን ተጠይቀናል ማለት ነው። G4 and G10 is given and the unknown is G1 ነው ማለት ነው። ስለዚህ ይህንን የምንሰራው እንዴት ነው ስንል መጀመሪያ ወደ ምናውቀው ነገር ነው ወደ ጊቨናችን እንሄዳለን። G4 125 ነው እዚህ ጋር ምክንያቱም the fourth term of the geometric sequence is 125 ስለሚል ቀጥታ አዘጋጅ ፎር ብዬ አመጣኋት። ሌላ እንደምታውቁት እንግዲህ the nth term የምንፈልጋትን term ይችኛዋ አራት ልትሆን ትችላለች። gn ስትሆን ማለት ነው the general term of the geometric sequence ማለት ነው። ምንድነው g1 times r the power of n minus 1 ነው ፎርሙላችን ማለት ነው። ስለዚህ በዛ መሰረት እዛች ላይ ሄደን n ቦታ ላይ ስንተካ ኢንተረስትድ የሆንባትን ተርም ኦፍ ዘ ጂኦሜትሪክ ሲኩዌንስ እናገኛለን ማለት ነው። ስለዚህ ለማንኛውም ጂኤን ጂኳልስቱ ጂዋን ታይምስ አርዘ ፖር ኦፍ ኤን ማይነስ ዋን ችኛዋ ለምሳሌ አራት ተሆነ ችኛዋ ዝጋ ፎር ማይነስ ዋን ትሆናለች ማለት ነው። ለማንኛውም ጂቴን ደግሞ ዝጋ ስንት ነው የተሰጠን? 125 ኦቨር 64 ተሰጥቷል። ስለዚህ ጂቴን ችኛዋ ጋር 10 ስታስገቡ ችኛዋ ጂዋን እንዳለ ይትሆነና አርዘ ፖር ኦፍ ቴን ኦቨር 5 ይሄኛው ስንት ነው? ጊቭን ነው ኦልሬዲ ዝጋ ይኸው ዝጋ የተሰጠን ማለት ነው። ስለዚህ ጂቴን ጊቭን ነው ጂፎር ጊቭን ነው የጠየቅነው ደግሞ ጂዋንን ነው እጅን ጂዋንን ስንት ነች ነው የተባልነው ማለት ነው። ሬሾቸውን ስንወስድ ያ ማለት ሬሾ ስንወስድ ዘ ሬሾ ኦፍ ጂቴን ኦቨር ጂፎር ስናደረግ እዚ ጋ አስረኛው ተርም ሲካፈል ለአራተኛው ተርም ስናደረግ ያ ማለት ሬሾቸውን በምንወስድ ሰዓት ሲምፕሊፋይ አድርገን ወደ መልሳችን መሄድ ስለምንችል ማለት ነው። ጂቴን ጊቭን ነው ጂፎር ጊቭን ነው ፎርሙላቸውን ደግሞ ስንተካ ጂዋን ታይምስ አርዘ ፖር ኦፍ 9 ይሆናል። ይሄኛው ደግሞ ጂዋን ታይምስ አርዘ ፖር ኦፍ 3 ይሆናል ማለት ነው። ይሄኛው 125 ኦቨር 64 ይሄኛው ኦቨር 125 ይችኛዋ ለብቻዋ ጂፎር ነች ዊች ሚንስ እዚጋ የተሰጠችው ማለት ነው። ይከኛው ደግሞ አጠቃላይ ማንኛው ነው ጂቴን ነው እዚጋ ያለን ማለት ነው። ስለዚህ ይህንን ሬሽን ትትወስዱ 1 ኦቨር 64 ታገኛላችሁ ማለት ነው። ከዚህኛው ጋር ጂዋን ደግሞ በጂዋን ይጣፋላችኋል ማለት ነው። ስለዚህ አር ደግሞ አር ዘ ፓወር ኦፍ 9 አለ እዚህ ጋር፣ አር ዘ ደግሞ አር ዘ ፓወር ኦፍ 3 አለ። ይሄኛውን አር ዘ ፓወር ኦፍ 6 ይሆናል ስታካፍሉ። ስለዚህ አር ዘ ፓወር ኦፍ 6 ኢኳልስ ቱ 1 ኦቨር 64 ብቻ ይቀራል ማለት ነው። ሌሎቹ እንዳለ ይጣፋሉ ማለት ነው። ቁጥሮቹን ስታቃሏቸው በዛ ሜትር ታገኛላችሁ። ከዚህ ወዲያ ምንድን ነው የምታገኙ? ከዚህኛው ላይ አር ማግኘት ትችላላችሁ ማለት ነው። ሶ አር ዘ ፓወር ኦፍ 6 ኢኳልስ ቱ 1 ኦቨር 64 ማለት ይሄኛውም እንደምታደርጉት 6 ሩት ኦፍ አር ዘ ፓወር ኦፍ 6 እኩል ይሆናል ብላችሁ ይሄኛውንም ሲክስ ሩት ውስጥ ስትካቱታላችሁ ማለት ነው። ከዛ ይሄኛው ምን ይሆናል? ይሄኛው አንድ ይሆናል፣ ይሄኛው ደግሞ ሁለት ይሆናል ማለት ነው። ስለዚህ አር ኢኳልስ ቱ 1 ኦቨር 2 ሆነ። ግን እዚህ ጋር ማይነስ ማድረግ እንችል ነበረ። ማይነስ ማናደርግ 1 ኦቨር 2 ማይነስ 1 ኦቨር 2 ዘ ፓወር ኦፍ 6 1 ኦቨር 64 ነው። ማይነስ 1 ኦቨር 2 ዘ ፓወር ኦፍ 6 1 ኦቨር 64 ነው። ግን ለምን ማይነስ አላረግም ካላችሁኝ እዚች ጋር ምን ይላል? ቅድም ብያችኋለሁ ዊዝ ኤ ፖዚቲቭ ተርም ይላል ዊዝ ፖዚቲቭ ተርም። ስለዚህ ተርም ኦፍ ዘ ሲኩዌንሶቻችን ሁልጊዜም ፖዚቲቭ ከሆኑ አራችን ምንድነች ብኮል ማለት ነው ፖዚቲቭ ነው የምትሆነው። ማይነስ ዋን ኦቨር ቱ አንጠቀምም ማለት ነው። አር ማለት ኮመን ሬሽን ማለት ያው እንደምታውቁት ማለት ነው። ስለዚህ ጂፎር ማለት ምንድነው ተብለን 125 ወደ መጀመሪያው እንመለስ። ይችን ጂዋንን አናውቅም አርን እናውቃለን አሁን። ስለዚህ ጂዋን ታይምስ አር ስንት ነው? 1 ኦቨር 2 ዘ ፓወር ኦፍ 3 ኢዝ ኢኳል ቱ 125 ይሆናል። ከዛ ይሄኛው ትታካሉት ጂዋን ኢዝ ኢኳል ቱ 125 ባዛ 8 በቀላሉ ጂዋን 1000 ይመጣል። መልሳችን ምን ይሆናል ማለት ነው? ሲ ነው ማለት ነው። ስለዚህ በቀላሉ እንደምታረጉት እዚህ ጋር መጀመሪያ የሰጣችሁ ማጣት፣ ከዛ ፎርሙላችሁ መጣፍ፣ ማቃለል፣ ከዛ መልስ ላይ መድረስ ነው። ቪዲዮውን አቁሙትና እንዴት እንደሰራሁት ግን በጣም ቀላል ነው። በዚህ መንገድ በ2012 የመጀመሪያ ጥያቄ ያመጣችሁን ኢንትራንስ ላይ መመለስ ትችላላችሁ ማለት ነው። አሪፍ ወደ ሁለተኛው ጥያቄ እንሂድ እስኪ። በ2012 ሁለተኛው ጥያቄ ኢፍ ኤን ኢዝ ኤ ሲኩዌንስ ዊዝ ኤ ዋን ኢዝ ኢኳልስ ቱ 3 ኤን ኤን ፕላስ 1 ኢዝ ኢኳልስ ቱ ኤን ፕላስ 5 ፎር ኦል ኤን ግሬተር ኦር ኢኳል ቱ 1 ዘን ዊች ዋን ኦፍ ዘ ፎሎዊንግ ኢዝ ዘ 100th ተርም ኦፍ ዘ ሲኩዌንስ ይላል።
ምንድነው እዚህ ጋር ባይ ዩዚንግ ሪከረንስ ሪሌሽን ምን ማለት እንደሆነ ቪዲዮ ቱቶሪያል ሰርቼላችኋለሁ። ያን ማየት ትችላላችሁ። ሪከረንስ ፎርሙላ ተሰጥቶናል። ሪከረንስ ፎርሙላችን ተሰጥቶናል። ኤ1 ተሰጥቶናል። ኤን ቦታ ላይ ከአንድ ጀምረን መተካት ይቻላል። ምክንያቱም ኤን ግሬተር ኦር ኢኳል ቱ አንድ ስለሚሆን፣ ስለዚህ መቶኛው ተርም ምንድን ነው የሚሆነው ነው የሚለን። ስለዚህ ይህን በምንሰራ ሰዓት እንደምናደርገው ኤኤን ኢዝ ኢኳልስ ቱ ኤኤን ፕላስ 5 ፎር ኤን ግሬተር ኦር ኢኳል ቱ ምን ይላል እዚህ ጋር አንድ አይደል? እችኛዋ እዚህ ጋር ያለችው ማለት ነው። ኤን ቦታ ላይ ከአንድ የበለጠ ቁጥር የፈለገን መተካት እንችላለን ማለት ነው። ስለዚህ እችኛዋ ጋር አንድ ስንተካ ምን ትሆናለች? ኤዋን ፕላስ ዋን እዚህ ኢኳልስ ቱ ኤዋን አይደል? ኤን ቦታ ላይ አንድ መተካት ነው። ሲደመር አምስት ይሆናል ማለት ነው። ስለዚህ ኤዋን ስንት ነች አሁን እዚህ ጋር? ሶስት ሶለት ሶስት ደምር አምስት ስምንት ይሆናል ማለት ነው። ስለዚህ እችኛዋ ጋር አንድን ተካችሁ አይደለ? ደግሞ አሁን እንደገና ሁለትን ትተካላችሁ። ኤቱ ፕላስ ዋን አይደል? እችኛዋ አንድ ስለሆነች እዚህ ኢኳልስ ቱ ኤቱ ኤቱ ሲደመር አምስት ማለት ነው። ይሄኛው ኤዋን ፕላስ ኤዋን ማለት ኤቱ ማለት ነው። ስምንት ስምንት ሲደመር አምስት አስራ ሶስት። ስለዚህ እንደዚህ እያለ ሲኩዌንሳቸው ይቀጥላል። ሶስትን በምትተኩ ሰዓት ደግሞ ኤን ቦታ ላይ ሶስትን ስታስገቡ እዚችኛዋ ጋር ቀጣይ የሚቀጥለውን ተርም ታገኛላችሁ። እንደዛ እያላችሁ ተርም ኦፍ ዘ ሲኩዌንሶቹ ምን ማለት ትችላላችሁ? መዘርዘር ትችላላችሁ ማለት ነው። ከዚህ በመቀጠል ኤዋን ሶስት ነው፣ ኤቱ ስምንት ነው፣ ኤስሪ አስራ ሶስት እያለ ይቀጥላል ማለት ነው። ኤፎርን ለማግኘት ምንድነው የምታደርጉት? ኤፎርን ለማግኘት ምንድነው የምታደርጉት? ኤስሪ ላይ አምስት መጨመር ማለት ነው። ምክንያቱም ከኋላ ያለው ላይ አምስት አምስት እየጨመር ነው ምክረው። ስለዚህ ችኛ አምስት የምንጨምራት ምን ትባላለች? ኮመን ዲፈረንሳችን ዲ ነች ማለት ነው። ዲ ኮመን ዲፈረንስ ነች። የዘ ፈርስት ተርም ደግሞ ሶስት ሰጥቶናል። አሁን የጠየቅነው መቶኛውን ተርም ነው። ኤኤን ፎርሙላ ደግሞ ታውቃላችኋል። ኤኤን ፎርሙላን ተጠቅመን የፈለግነው ማግኘት እንችላለን። ምንድነው? ኤኤን እዚህ ኳልስቱ ኤዋን ፕላስ ኤን ማይነስ ዋን ዲ ነው የሚለው አይደለ? ኤን እዚህ ጋር ስንት ነው የተሰጠን? መቶ አይደለ? ምክንያቱም መቶኛው ተርም ስለሚል እዚህኛው ጋር ማለት ነው። ስለዚህ ኤዋን ስንት ነች? ኤዋን ኢስ ስሪ እዚህ ጋር እንደምታዩት ማለት ነው። ይችኛዋ ኤን ደግሞ ስንት ነው? መቶ። ከዛ በኋላ ዲ ደግሞ ይች ማለት ኮመን ዲፈረንሻችን ማለት ነው አምስት። ስለዚህ ይሄ ማለት 8 ሲቀነስ 3 5 13 ሲቀነስ 8 5 እንደዚህ ተርሞቹ ሲቀነሱ የምታገኘው እንደዚህ እያለ እኮ ይቀጥላል። ስለዚህ ይሄን ስታቃሉ 99 በዛ 5 ደመር 3 እንዲሆናል ማለት ነው 498 ይሆናል ማለት ነው። ቀለል አድርጋችሁ ቢ ትሏታላችሁ ማለት ነው። በዚህ መንገድ ይሄኛው ጥያቄ መስራት ትችላላችሁ ማለት ነው። መጀመሪያ ኮመን ዲፈረንስ እና ዘ ፈርስት ተርም ማግኘት ነው። ከዛ ኤን ተርም ፎርሙላችሁ ላይ ተክታችሁ ኤቭሪቲንግ መጨረስ ትችላላችሁ ማለት ነው። ቲማም ቀላል ጥያቄ ነች። ባይ ዘ ወይ እኔ ኢንትራንስ ፈተና የተፈተንኩት በ2012 ጊዜ ነበር እና ይሄ እኛ የተፈተነው ፈተና ነው። ያው ቀለል ያለ ነው በሌላው አንጻር ሲታይ ማለት ነሽ። ሶስተኛው ሌት ኤኤን ኢዝ ኢኳልስ ቱ ዋን ሌት ይሄኛውን ተውት። ይሄ እኩል ይሆናል ታይሆን ይችኛዋ እኩል ይሆናል አንድ እዚች ጋር ነች። ሌት ኤኤን ኤን ስታርት ፍሮም ዋን አውቱ ኢንፊኒቲ ለማለት ነው። ቢ ኤ ሲኩዌንስ ዊዝ ኤዋን ኤዋን ሁለት ተሰጥቶናል። ኤኤን ፕላስ ዋን ደግሞ ኤን ኤዋን ኤን ኤኤን ተሰጥቶናል። ኦር ኤን ኤለመንት ኦፍ ናቹራል ነበር ይላል። ምንድን ነው እዚህ ጋር አሁን ጊቪን የተሰጠን ኤኤን ፕላስ ዋንን ለማግኘት ኤን ታይምስ ኤዋን ኤኤን እናደርጋለን ማለት ነው። ለምሳሌ ኤቱን ለማግኘት ለምሳሌ ብንፈልግ ኤቱን ለማግኘት እንደምናደርገው ቱ ታይምስ ኤዋን ነው የምናደርገው ማለት ነው። እንደዚ እያደረገን እንቀጥላለን። በዛ መሰረት ነው የምንሰራው። ዊች ኦፍ ዘ ፎሎዊንግ ኤክስፕሬሽን ዲስክራይብ ዘ ቫሊዩ ኦፍ ኤኤን ይላል። ስለዚህ ኤዋን እዚህ ለምሳሌ ዘርዝሯቸው ተርሞችን። ኤዋን ሁለት ስለተሰጠን ኤቱን ለማግኘት ሁለት ይባዛ በሁለት አራት ይሆናል። ኤስሪ ለማግኘት ደግሞ ሶስት ይባዛ በአራት አስራ ሁለት ኤፎር ለማግኘት ደግሞ አስራ ሁለት ይባዛ በአራት እያላችሁ ትቀጥላለች። ስለዚህ ሁለት አራት አስራ ሁለት እያለ የሚቀጥል ሲኩዌንስ አለ ይሄን። ስለዚህ ይሄኛውን ደግሞ ሪፕሬዘንት የሚያደርግልን ፎርሙላ ይሄኛው ነው። በዚህ ነው ፎርሙላ ማግኘት ትችላላችሁ። ለምሳሌ ይሄኛውን ፎርሙላ እዚህ ጋር አንድ ስታስገቡ አንድ ሲቀነስ አንድ ዜሮ ይሆነ። ዜሮ ፋክቶሪያል ስንት ነው? አንድ ነው። አንድ ሲባዛ በሁለት ሁለት አገኛችሁ ይችም ማለት ነው። ከዛ እዚህ ጋር ደግሞ ሁለት ስታስገቡ ሁለት ሲቀነስ አንድ ሁለት ይሆናል አይደል? ሁለት ሲቀነስ አንድ አንድ ይሆናል። ስለዚህ አንድ ይሆናል። አሁን ፋክቶሪያል የምትሰሩት ቀጥታ እንደዚህ እየተጋችሁ ማምጣት ትችላላችሁ። በደቡ ይሄኛው የሚሆን አይመስልም ሲያዩት ማለት ነው። ምክንያቱም አሁን እዚህ ጋር እስኪ እንተካው። እዚህ ጋር ለምሳሌ አንድን ስተካ ኦልሬዲ ኤዋ ጊቨን የተሰጠን ሁለትን እዚህ ጋር ተኩ። ሁለትን በምትተኩ ሰዓት ምን ታገኛላችሁ? እዚህ ጋር ሁለት ሲቀነስ አንድ ምን ይሆናል? ሁለት ይሆናል ማለት ነው። አንድ ይሆናል። አንድ ፋክቶሪያል አንድ ነው። አንድ ሲባዛ ሁለት ምን ይሆናል? አንድ ሲባዛ ሁለት ሁለት ይሆናል ማለት ነው። ኤቱ ሁለት ነበር መሆን የነበረበት። እሺ፣ እዚህ ጋር ደግሞ ሶስትን ስትተኩ ሁለት ፋክቶሪያል ይሆናል። ሁለት አራት ይሆናል ማለት ነው። ኦኬ፣ ይሄኛው ፎርሙላ አይሰራም ማለት ነው።
اسكي هنيو فورمولا تبوتنا لازنيو فورمولا تشيك نارك 2n سنارك هولتي بازا عند سنتك ازكا هولا فاكتوريال سنارك اندازم على سمع لنا هولتي بازا وان هولت هنا يمجمر واتر مولت نيال نو يشي زنگا هولت نج هولت نيو تر مولم هولت نتاكا هولت تايمز 2 فاكتوريال لهم نارغو سلازي 2 فاكتوريال سنتنو هولت نو هولتي بازا هولت عرات تشي هولت نيو تر مارات نتالن سوست نيو تر مولم يدمو سوستي بازا بسلي فاكتوريال سنارك سوستي بازا ሶስት ይባዛ ሁለት መስሪ ፋክቶሪያል ማለት ደግሞ እንደገና ይባዛ በሁለት አለን ማለት ነው s3ን ስንጠቃ ዝጋ an ስለዚህ s3 ስለዚህ ስንት እናገኛለን 12 እናገኛለን ማለት ነው ይሄኛው ይሄኛው ይመጣል ኦኬ በዚህኛው ይመጣልናል ማለት ነው ይሄኛው ሳይሆን ይችኛው ማለት ነው ይሄኛው ሳይሆን ይሄኛው b ነው የሚሆነው ማለት ነው ይሄኛውን ቼክ አድርጉት ግራ የተጋባችሁ ካላችሁ ቀለል አድርጌ ልንገራችሁ ምንድን መሰላችሁ እዚህ ጋር ተሳስቻለሁ አሁን ለምሳሌ በሁለቱ ፎርሙላ አንድ ፎርሙላ እዚህ ጋር ተሰጣችኋል ይከኛው ፎርሙላ ማለት ነው አንደኛው ፎርሙላችሁ እዚህ ጋር ተሰጣችሁት የምታዩት እዚህ ጋር ይሄኛው ነው ልክ በዚህኛው ፎርሙላ ተመሳሳይ የሚመጣልን ማንኛውም ብንጠቀመው በዚህ ውስጥ የሚለውን ቼክ ስታደርጉ ይሄኛው ለምሳሌ እዚህ ጋር አንድ ስትተኩ a1 ስንት ተሰጣችኋል 2 እዚህ ጋር አንድ ስትተኩ 2 ቲባዛ ባንድ ፋክቶሪያል ይሆናል ስለዚህ 2 ሆነ ስለዚህ a1 2 ነው በዚህኛውም ግዜ a1 2 ይመጣላችኋል እዚህ ጋር ደግሞ a2ን ስፈልጉ a2 ማለት 2 ይባዛ a1 ማለት ነው 2 ይባዛ በ2 ማለት ነው ስለዚህ ግዴ 4 ይሆናል እዚህ ጋር ያለው ማለት ነው ስለዚህ በዚህኛው ጋር ደግሞ a2ን ስፈልጉ 2 ፋክቶሪያል ሲባዛ በ2 4 መጣ ተመሳሳይ ነው a3ን ስፈልጉ ደግሞ እዚህኛው ጋር 3 ይባዛ በ4 ማለት ነው አይደል 3 ይባዛ በ4 12 ነው እዚህኛው ጋር 12 ይመጣል ስለዚህ መልሳችሁ ይሄ ይሆናል ማለት ነው ሌሎችንም ቼክ አርጓቸው ከተሳተፈ ለማንኛውም ተመሳሳይ ታይም የሚሰጣችሁ ማንኞቹ ናቸው የሚለውን ነገር መፈለግ ነው ማለት ነው ከነኚህ ውስጥ ያሉት ሁሉም ውስጥ ማለት ነው አይ ቲንክ ይሄ መጨረሻው ጥያቄ ነው ማለት ነው በ2012 የመጣው ቀጣይ በ2013 አሁን ደግሞ በ2013 ዓመተ ምህረት የመጡትን ጥያቄዎች እንሰራለን ማለት ነው